ለዩቲዩብ ቻናላችን አዲስ ከሆናችሁ ሰብስክራይብ በማድረግ እንዲሁም የደወል ምልክቷን አንዴ በመጫን ቤተሰብ ይሁኑ። ሰላም ሰላም ጤና ይስጥልኝ ውድና የተከበራችሁ የብሬክ ሳቤሻው የዩቲዩብ ቻናል ተከታታዮቻችን እንደምን አላችሁ? ደህና ናችሁ? እኛ በጣም ሰላም ነን፣ ፈጣሪ ተመሰገነ ይሁን። እኔና መስ በቪዲዮ ከመጣን ትንሽ ቆይተናል። ያው ዛሬ ደግሞ አንድ ነገር ይዘን መጥተናል ማለት ነው። ጫውታውን በደንብ ይመቻችኋል ብለን እናስባለን። የዛሬው ጫውታችን ምንድነው? እዚህ እንትናለ ሰላማቴቱ እንዴው ሰላም እንደናችሁ ደህና ናችሁ ወይ? እሄ እዚህ ምግብ አለ። ኦኬ እዚህ ምግብ አለ ማለት ነው። እንትናለ እንዴ ምንድነው ይሄ ሻጣ? አይ ኦኬ ስለምወደው ዩ እናንተ ግን ሰላም ናችሁ? ለዩቲዩብ ቻናላችን አዲስ የሆናችሁ ሰብስክራይብ በማድረግ ያው ቤተሰብ ሁኑ። ቪዲዮውን የትኛው ራሱ ያቃጥላል? የኛው ብዙም አያቃጥልም፣ እሱ ግን ያቃጥላል። ኦኬ ለማንኛውም የዛሬውን ጨዋታችን እናሳያችሁና ምንድነው የምግብ ቶሎ የመጨረስ ውድድር ነው። እዚህ ላይ ጨዋታው አሁን ምን እናደርጋለን መሰላችሁ? እዚህ ብዙ አሲሮች አሉ እንደምታዩት፣ እዚህ ብዙ ነገሮች አሉ። እነዚህ ሁሉ ባንድ ላይ እንቀላቅላቸዋለን። በዚህ በጆኩ ላይ ሁሉ ባንድ ላይ እንቀላቅላቸዋለን። የሚመጣው ከለር ምን አይነት ከለር እንደሆነ አናውቅም። ብቻ ከዛ ቀድሞ የጨረሰ ቅጣቱ አይቀበል ማለት ነው። ቀድሞ ያልጨረሰ ግን ምን ያደርጋል? ከዚህ ሁሉ እንዳለ የተቀላቀለው ነው ሁሉ በየአይነቱ ነው። ይሄ አሁን ለምሳሌ ምንድነው? ኦሬንጅ ነው። ይሄም ኦሬንጅ ነው። ይሄ ፍሩት ነው። ሮማን ነው ምናምን አይነት ነገር ሮማን መሰለኝ የሚባለው። ይሄም የተለያየ አይነት ፍሩት ነው። ይሄም ወይን ነገር ነው። የወይን እንትን ማለት ነው ይሄ የሚበላው እንትን። ይሄ ደግሞ ምንድነው? ይሄ አላውቅም፣ ብቻ የሆነ እንትን ነገር ነው። እዚህ ደግሞ ምንድነው? ማንጎ አለ። በቃ የተለያየ ነው ሁሉም ነገርና አሁን እንቀላቅለዋለን። ግን በምን ከፍተዋል? ስፋይን ሶፍታል። ከዛ ያ ተከፈተ። ከለሩ ግን ምን አይነት ከለር ሊሆን ይችላል? እስኪ አብረን እንየው። ግን እንጠጣዋለን። ስለምን እንጠጣው? ብዙ ቤተሰብ ነው ያለ ነው። ቤተሰብ ብዙ ስለሆነ እኛ ቤት ወላጅ ደና ልጆቻችን ነው። ከዛ ይደረጋል ደግሞ ይላል ይቻላል። ቀደም ይሄ ኦልሬዲ ያስፈልጋል። እንትን ላድርገው እንዴ? የራሱ እንትን የለውም። ምንድን ነው የሚባለው? ይሄ እንትኑ ሳይሰጥ ነው እንዴ? እንትኑ ሳይሰጥ። ኦኬ ሲቀርና ኦሬንጅ ስለሆነ ያው ኦሬንጅ አድርገናል። ከዛ ይሄ ተመልከት፣ ከለሩ እንዴት እንደሚቀየር፣ ወዴት እንደሚቀየር። ከዛ ይሄ ጥቁር ሆነ። ጠላ መሰለ። ጠላ ይመስላል። ጠላ መሰለ። አይገርምም? ይመስላል። እዛ ይሄኛው ነ ይሄኛው እንዲናረግና ዛሬ የኔና የመስ እንትን ይታያል ማለት ነው። ማን ያሸንፋል? እኔ ላሸነፈ ሰው ላይክ ጥሎብኝ ላይክ ወዳለሁ። እኔ ነው ማሸነፍ።
አለ ከዛ ይሄ ደግሞ ምንድነው ማንጎ ነው ይሄ አናናስ Anyways, ከለሩ ምን ሆነ? ጠላ ይገርማ ወደ ጠላነት ተቀየረ ወላይ ወደ በቃ ጠላ ነው የሚመስለው ከዛ ምን እስኪ ጣሙ እስኪ ነው እኔ አድረት ነው ሁሉ አለ ይሆነ ምን አይጣም ልበል የሚጣፍጥም ማለው የሚቆመጭ ጭን ቁጭ የሚያደርግ ነገር እንትም ማለው ብቻ ይጣፍጣል ግን ጣምን አለው ግን ቁምጭ ያደርጋል ይችላል እንደ ሌሙን አይነት ነገር አለ አይደል ላይክ እንደ ኦኬ እንጀምር ወይት አንድ ሁለት ሶስት ምናምን ብለን ነው የምንጀምረው ይሻላል ቢንችን ነገር በጣም ወዳት አለ በነግራችን ላይ ቆይ አንዴ ልናገር እንዴ ቆይ የተሸነፈ ሰው በዚህ ብርጭቆ ሁለት ከዚህኛው ማለት ነው ከተቀላቀለው እንትን ሁለት ብርጭቆ ሳያሳርፍ ነው የሚጠጣው ቅጣት ማለት ነው ስለዚህ ደፍተሽ ነው ወይም ደግሞ ለኔ አብተሽብኛል እህ ረበለ እንደዛ ከሆነማ እንኳን ይሸመተ ያረሰው ማይችልሽ ነው አንቺ ሁለት ነው ሰባት አንድ እርግጠኛ ነሽ ደግነ የነ እግዚአብሔር ወሰውት እንግዲህ እኔ እንግዲህ ያው እናንተ ሴቶች እንግዲህ እንደውም መብላት ስለለመዳችሁ አንቺ እንዴት አርግሽ ነው ዋጥ ዋጥ አርግሽ በስተ ሳላላምጥ ነው አጥቁት በቃ ቅጣቴ ወይኔ ነው ስለሆነ የማቸን ካሉ የነበረ ያሰብኩት የምን ሲያድናቂዎች ላይክ ገጫ ገጫ
ጠይኛ ነው። ያው ስለተቀላቀለ ያው ያለ እንትኑ ገብቶ ደግሞ ያለ ቦታው ገብቶ ለማንኛውም ውድና የተከበራችሁ ተከታታዮቻችን አሸንፋለች። የዛሬው ጨዋታችን ይሄ ነበር። ሁላችሁንም በጣም እንወዳችኋለን፣ በጣም እናከብራችኋለን። በእያላችሁበት ሁሉ ሰላም ያብዛላችሁ። ሆድ ሙላት ብቻ ሳይሆን የሆነ ሚክስ ተደርጎ ስለሆነ የገባው እና ለማንኛውም ለመሲ በጣም ግብዳ የሆነ ላይክ ግብዳ የሆነ ላይክ ያስፈልጋል። እናከብራችኋለን። ይሄ ነበር እንትን ያለው ሚክስ ያደረግነው ይሄ እንኳን አልተደረገም። እነዚህ ሁሉ ተቀላቅለው ነው ሆዲ ውስጥ የገቡት ማለት ነው። ሆዲ ውስጥ እንግዲህ ከግማሽ ሰዓት በኋላ ምናምን ምን እንደሚፈጠር አይታወቅም። ላይክ ስፖርት ይሰራል እንዳለው። ኤኒዌይስ በሌላ ቪዲዮ እስከምንገናኝ አዎ ሰላም። ቪዲዮ እንሰራለን ቅርብ ጊዜ ማለት ነው። ያው ጀስት ያው አሁን ቢዚ ስለሆነ ነው ትንሽና ለዛ ነው የጠፋ ነው። እናንተ ማትጥፉ ሁሉ ጊዜ ከኛ ጋር ሆኑ፣ ላይክ አድርጉ። አዲስ የሆናችሁ ሰዎች ደግሞ ሰብስክራይብ አድርጉ። ከዛ የደወል ምልክቷን አንዴ በመጫን ሶስት ላይክ አራት ላይክ ትፈልጋለች። እንወዳችኋለን። ባይ። ኦ ሶሪ፣ አንድ የረሳሁት ነገር ነበረኝ። እዚህ ከስክሪን ላይ ያለው የዩቲዩብ ቻናል እዛ ሄዳችሁ ሰብስክራይብ አድርጉ፣ ላይክ አድርጉ። በጣም ምርጥ ምርጥ ቪዲዮዎች አሉ፣ በጣም ደስ የሚሉ። እዚህ ሪያድ በተለያዩ በዓላት ላይ የሚደረገው አከባበር እዚህ ኤምባሲ ላይ ምናምን ቪዲዮዎች ሙሉ እዛ ታገኛላችሁ። በጣም ደስ ደስ የሚሉ ቪዲዮዎች አሉ። ኩልኩም ከይድኩም ታህታ ሊንክ ና ዩቲዩብ ሊንክ አብ ዲስክሪፕሽን ወይ ከአብ ናይ መጀመሪያ ኮሜንት ከቅምጠልኩም ሊንክ ታ ሊንክ ጠዊቅኩም። ላይክ ሰብስክራይብ ግበሩ። ናይ በዓል አሸንዳ ቪዲዮታት አከባብራ በዓል ኩሉ ኣብ ሪያድ ዝኽበር በዓላት ኩሉ ብቪድዮ ትረኽብዎ ኢኹም። ኣው ሰብስክራይብ ግበርዎም። ኦኬ ያበኒልና።